በዩክሬን እየተካሄደ ያለው ጦርነት ቶሎ ያለማብቃቱ ነገር እንዳሳሰባት አሜሪካ አስታውቃለች። ሩሲያ ትናንት ባወጣችው መግለጫ ደግሞ በዩክሬን ጦርነት ለዩክሬን ጦር ተሰልፈው ሲዋጉ የነበሩ የአሜሪካና የብሪታንያ ዜጎች በአየር ጥቃት መግደሏን ገልጣለች። የዩክሬን መንግስት ባወጣው መግለጫ የሩሲያ ጦር በኬርሶን ግዛት የጎዳና ላይና የጨበጣ ውጊያ ሊጀምር ነው ሲል አስጠንቅቋል። ይህንን ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሩሲያ መንግስት ከስዊድንና ከፊንላንድ ጋር ወደ ጦርነት ለመግባት እያደባ መሆኑ ይነገራል። የፊንላንድ ፖለቲከኞች እንደሚገልጡት ሁለቱን ሀገራት ሩሲያ ጭምቅ ምጥጥ አድርጋ ልትጥላቸው አቅዳለች ነው ያሉት። የሩሲያ ጦር በዚያ የሰሜን አውሮፓ ምድር እየቀረበ መታየቱ ክሬምሊን ስዊድንና ፊንላንድን ደቋቁሳ ልትበቀል መሆኑን አመላካች አድርገው ይገልጡታል። የሩሲያው ፕሬዚደንት ቭላድሚር ፑቲን ሰሞኑን በባልካን ባህር ስር በሚያልፈው የኖርድ ስትሪም የጋዝ ቧንቧ ላይ ለተፈጸመው ጥቃት እንኳንስ በባላንጣነት አድመው በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ጥላ ስር በተሰባሰቡት ሀገራት ቀርቶ በገዛ ጥላቸውም ላይ ቢሆን እምነት ማጣታቸው ይነገራል። እናም ፑቲን በኖርዌይ የአየር ክልል የሰው አልባ የጦር አውሮፕላኖቻቸውን ጥሰው ማስገባታቸው ጸብ ያለሽ በዳቦ ሆኖ የስካንዲኔቪያን ቀጠና ሀገራት መቀመጫ ውሃ እንዲያጠላ አድርጎታል። ሩሲያ በዩክሬን ላይ ጦርነት አውጃ ባለፈው የአውሮፓውያኑ የካቲት 24 2022 ሐሙስ ቀን ማዕቷን ማውረዷን ተከትሎ ፊንላንድና ስዊድን ድመት እንዳሰጋው አይጥ መሸሸጊያ ፍለጋ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ደጅ መጽናታቸውና የኋላ ኋላ ላይ በአባልነት መመዝገባቸው አይዘነጋም። ሁለቱ ሀገራት ዛሬም ቢሆን ከሩሲያ የቁጣ ማዕት የሚያመልጡም የሚተርፉም አይመስላቸውም። ከሩሲያ ጋር የ1300 ኪሎ ሜትር ርዝመት ያለው ድንበር የምትጋራው ፊንላንድ ሌላው ቀርቶ የራሷን ጸጉር ማመን እንደተሳናት ይነገራል። ኖርዌይና ዴንማርክም ቢሆኑ በጋዝና በነዳጅ ዘይት ማምረቻ ይዞታቸው አካባቢ የጸጥታ ጥበቃቸውን ማጠናከራቸው ይገለጣል። ፊንላንድና ስዊድን በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባልነት የሚመዘገቡ ከሆነ ሲል ሞስኮ ከሁለቱ ሀገራት ባለፈ ለድፍን አውሮፓ አህጉር የሚተርፍ ጥፋት ይከተላል የሚል ተደጋጋሚ ዛቻ መሰንዘሩ አይዘነጋም። የፊንላንድና የስዊድን በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባልነት መጠቃለል ጉዳይ እንደ ቱርክ ዘልቆ ያንገበገበው ሀገር የለም። ቱርክ ሁለቱ ሀገራት በአሸባሪነት ለተፈረጀው የኩርድ አማጽያን ወይም ፒኬኬ ኃይሎች ስንቅና ትጥቅ ከመስጠት ባለፈ መጠለያም ሰጥተው አስወግተውኛል በሚል ከስዊድንና ከፊንላንድ ጋር ማህበር ለመጣጣት እንደማትችል በጽኑ መሞገቷ ይታወሳል። ቱርክ የፒኬኬ ቡድን በአሸባሪነት መዝገብ እንዲሰፍር ቱርክ፣ የአውሮፓ ህብረትና አሜሪካ ጉልህ ሚና እንደተጫወቱም ይነገራል። የፒኬኬ አሸባሪ ኃይሎች በቱርክ ምድር ሴቶች፣ ታዳጊዎችና ጨቅላ ህጻናትን ጨምሮ ለተገደሉት ከ40,000 በላይ ሰዎች ተጠያቂ ነው ስትል ቱርክ ሽንጧን ገትራ ዛሬም የብሶት ላቧን እየጠረገች ትሞግታለች። ታዲያ በቱርክ ሹማምንት ዘንድ እነዚያ ሁለቱ ሀገራት ፊንላንድና ስዊድን ለእነዚያ የፒኬኬ ኃይሎች መጠጊያና ከለላ ሰጥተዋልና እነርሱ ይሏቸው ሀገራት ጋር ማህበርተኛነት አይታሰብም ስትል አይናቸውን ማየት እንደማትፈልግ መግለጧ ይታወቃል። በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በአዲስ አባልነት ለመመዝገብ የሚያልም ማንኛውም ሀገር ቢኖር የ30ውን የኔቶ አባል ሀገራት ሙሉ ይሁንታ ማግኘት ግዴታው ነው። ቱርክ የሁለቱን ሀገራት የአባልነት ጥያቄ በመቃወሟ ሁለቱ ሀገራት በኔቶ ደጃፍ በደጅ ጽናት ከመቆም አልፈው እየተንከባለሉ መማጸናቸው ሲነገር የነበረበት ጊዜ እንደዚህ ርቆ የተረሳ ጊዜ አይደለም። የኋላ ኋላ ላይ ግን በአሜሪካ ሐዋርያዊ ምላስ የተላሰው የቱርክ ልብ ተለሳልሶ ሁለቱ ሀገራት በኔቶ አባልነት መመዝገባቸው መነገሩ ይታወሳል። የሩሲያው ፕሬዚደንት ቭላድሚሮቪች ፑቲን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከሁሉም የቀድሞ የሶቪየት ህብረት ግዛቶች ለቆ ይወጣ ዘንድ አበክረው የመሻታቸው ዜና ይነገራል። ከዚያም ውጪ ፑቲን ከምስራቅ አውሮፓ የሚሆን ከድፍን የአውሮፓ አህጉር አንድም ሀገር በአዲስ አባልነት የሰሜን አትላንቲክ ጦር ቃል ኪዳን ድርጅትን ወይም ኔቶን ጥምር እንዳይቀላቀል ይፈልጋሉ። ፑቲን በኔቶ ጥምር ኃይል አቻ የሆነ ኃይላቸውን በባልካን ባህርና በዚያ ቀጠና የኒውክሌር ጦር መሳሪያቸውን ማስፈር ሲሹ እንደነበር በውስጥ አዋቂዎቹ ዘንድ ሲነገር እንደነበር አይዘነጋም። አሁን በሩሲያና በዩክሬን መካከል ተጀምሮ 8ኛ ወሩን ባገባደደውና 9ኛ ወሩን በያዘው ዘግናኝ ጦርነት እንዲህ ቶሎ ያባራል ብዬ አላምንም ያለችው አሜሪካ የዩክሬን ባለስልጣናት ተለሳልሰው ከሩሲያ ባለስልጣናት ጋር ለሰላም እንዲደራደሩ ማግባባት መጀመሯ ነው የሚነገረው። ከዚያም ውጭ የአሜሪካ ሹማምንት በተለይም የብሔራዊ የጸጥታ አማካሪው ጃክ ሱሊቨን ትናንት ከሩሲያው ፕሬዚደንት ቭላድሚር ፑቲን ረዳት የውጭ ጉዳዮች አማካሪው ዩሪ ዩሻኮቭና ከሩሲያው የጸጥታ ምክር ቤት ኃላፊው ኒቆላይ ፓትሩሼቭ ጋር በምስጢር መነጋገራቸውን የየመኑ የዜና ተቋም ሳና ዘግቧል። ይህ ሁለቱ ወገኖች ውይይት ታዲያ በዋናነት ያተኮረው በዩክሬን ጦርነት ሩሲያ ምንም አይነት
የኒውክሌር ጦር መሳሪያ እንዳትጠቀምና በሁለቱ ሀገራት መካከል ለሚታቀደው የድርድር ሂደት መስመሩን በሙሉ ክፍት ይደረግ ዘንድ ነው። አሜሪካ ዛሬ እጅጉን ያስጨነቃት ጉዳይ ደግሞ በዩክሬን እየተካሄደ ያለው ጦርነት ከማብቃቱ ይልቅ ወደ ባሰ ዘቅት የማምራቱ ነገር ሆኗል። የአሜሪካ ባለስልጣናት ዩክሬን ከሩሲያ ጋር በድርድሩ ጠረጴዛው ተሰይማ እየታየች ከተቀረው ዓለም ላይ ድጋፍ የምትቸርበትን ቀመር ነድፈውላታል። እንደ ዋሽንግተን ፖስት ዘገባ ታዲያ አሜሪካም ተሆን ዩክሬን ወዲያም ሩሲያ ነገራቸው በድርድር ጠረጴዛ በሰላም እንደማይቋጭልባቸው ይነግራቸዋል ነው ያለው። በአሜሪካ የባይደን አስተዳደር ከጦርነቱ መጀመር አንስቶ በሩሲያና ዩክሬን መካከል ጦርነቱ የፈጀውን ጊዜ ቢወስድም ብርቱ ድጋፉን እንደማያቋርጥ በተደጋጋሚ ቃል መግባቱ አይዘነጋም። ይሁንና የዋሽንግተን ሕግ አውጪዎችና በርካታ የአሜሪካ ዜጎች አሜሪካ ላት እያደረገች ለዩክሬን እሳት ራት የምትዘረግፈው ገንዘብ ባዶ የወረቀት ቼክ ሳይሆን የሀገሪቱ ሀንዱራ ሀብት ዶላር ነውና አንስማማም ሲሉ ተቃውሟቸውን ማሰማት ይዘዋል። የባይደን አስተዳደር ለዩክሬን የሰጠው ወታደራዊ ድጋፍ በዶላር ሲሰላ በበርካታ ቢሊዮን ይቆጠራል። በዚህ ሳምንት እንኳን የባይደን አስተዳደር ለዩክሬን የ400 ሚሊዮን ዶላር ወታደራዊ ድጋፍ መስጠቱ ነው የተሰማው። ይሁንና የአስተዳደሩ ባለስልጣናት በጉዳዩ ዙሪያ ለቀረበላቸው ጥያቄ ማብራሪያ ከመስጠት መቆጠባቸውም ነው የሚነገረው። በሩሲያና በዩክሬን መካከል ያለው ጦርነት በየቅጽበቱ መልኩን እየቀያየረ የበርካታ ሀገራትን እጅ እያነካካ ዘጠነኛ ወሩን መያዙ እንጂ ስለ ጦርነቱ መቆም አለያም መለዘብ እንኳን ፍንጭ አይታይበትም። የሩሲያ መንግስት ትናንት ቀትር ላይ ባወጣው መረጃው የአሜሪካና የእንግሊዝ ዜጎች በዩክሬን ተሰልፈው ሲወጉ ነበር ሲል ገልጧል። ሩሲያ ይህንን ያስታወቀችው በዩክሬን በፈጸመችው ከባድ የአየር ድብደባ የሞቱትን የሁለቱን ሀገራት በርካታ ዜጎች ካረጋገጠች በኋላ መሆኑም ነው የተገለጠው። በሩሲያ የሰሞኑ የአየር ጥቃት ከተገደሉት 100 ያህል የውጭ ሀገራት ተዋጊዎች 40 የአሜሪካ ዜጎች፣ ሌሎቹ ደግሞ ከእንግሊዝና ከፖላንድ መሆናቸውን አገላብጬ አይቼ አውቃለሁ ነው ያለችው ሩሲያ። የሩሲያው የመከላከያ ሚኒስቴር አፈቀላጤ ሌፍትናንት ጀነራል ኢጎር ኮናሼንኮቭ በሰጡት ማብራሪያ ድፍን ዓለም የእነዚህ ሀገራት ዜጎች በጥቃታችን የተገደሉበትን ስፍራ ማወቅ ከፈለገ ደግሞ ሲሉ በዶኔስክ መንደር ክራስኒ ሊማን መሆኑን ይወቀው ነው ያሉት ሲል ታስ የዜና ተቋም ዘግቧል። እንደ ዘገባው ዝርዝር ማብራሪያ ታዲያ ሩሲያ ጥቃቱን የፈጸመችው ሃይ ፕሪሴሽን ተወንጫፊና በአስር ሌሎች ከባድ የጦር መሳሪያዎች መሆኑም ነው የተገለጠው። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ደግሞ ሩሲያ በዶኔስክ ክራስኒ መንደር ለዩክሬን ሲዋጉ ገድያቸዋለሁ ስለምትላቸው ሰዎች ጉዳይ ጥልቅ ምርመራ አደርጋለሁ፣ ሩሲያ በሐሰት ስም እያጠፋች ግዳይ ጥያለሁ ትላለች ነው ያለው። የአሜሪካው ፕሬዚደንት ጆ ባይደን አሜሪካኖች በዩክሬን ጦርነት መሳተፍ ቀርቶ እግራቸው እንኳ ወደዚያ ምድር ዝር እንዳይል ሲሉ ገና ከጦርነቱ ጅማሬ ማግስት ጀምሮ ማስጠንቀቃቸው አይዘነጋም። የአሜሪካ የውጭ ጉዳይ ሚኒስቴር እሁድ ዕለት አመሻሽ ባወጣው መግለጫም የአሜሪካ ዜጎች ወደ ዩክሬን ለጦርነት መሄድ ቀርቶ በዚያ ምድርም ያሉት ቢሆኑ በአስቸኳይ ሀገሪቱን ለቀው ይወጡ ዘንድ ዳግም አስጠንቅቋል። ሩሲያ አሁን ካወጣችው የአሜሪካ የእንግሊዝና የፖላንድ ዜጎች በዩክሬን መገደል ሪፖርት በፊትም በበርካታ ደርዘን የሚቆጠሩ አሜሪካውያን ዜጎች በሩሲያ ጥቃት ሕይወታቸውን ማጣታቸው ነው ትናንት የተገለጠው። ዛሬ 258ኛ ቀኑን ባስቆጠረው የሩሲያና ዩክሬን ጦርነት የሩሲያው ፕሬዚደንት ቭላዲሚር ፑቲን የኒውክሌር ጦር መሳሪያ እጠቀማለሁ ካሉ ሁለት ጊዜ ደጋግመው ማሰብ ይጠበቅባቸዋል ሲል የዘ ናሽናል ኢንተረስት ዘገባ ያብራራል። የአሜሪካ የጦር መሳሪያ ምርምር ተቋማት እንደሚገልጡት ሩሲያ የኒውክሌር ቦምብ ተጠቅማ የዩክሬንን ጦርነት በአሸናፊነት ለመወጣት የምታሰብ ከሆነ የኒውክሌር ቦምብ የሚያመጣው መዘዝ የዓለምን ጥፋት እንጂ የአንድ ሀገር ጥፋት ብቻ እንዳልሆነ ከወዲሁ ሊገባት ይገባል ሲሉ ያስጠነቅቃሉ። ዛሬ ከምንም በላይ አዛውንቱን ሰው የአሜሪካውን ፕሬዚደንት ጆ ባይደንን በሐሳብ የሚያራዣቸውና በቁም የሚያባንናቸው ጉዳይ የሁለቱ አደገኛ መንግስታት ግንባር መፍጠር ጉዳይ ሆኗል ነው የሚባለው። የሩሲያው ፕሬዚደንት ቭላዲሚር ፑቲንና የሰሜን ኮሪያው መሪ ኪም ጆንጉን በአንድ መርፌ መጣፍ አሊያም መሰፋት ነው። እንደ አሜሪካ ሹማምንት ተደጋጋሚ ማብራሪያ ሩሲያና ሰሜን ኮሪያ በፍቅር መንፈሳቸው ይነገራል። የሁለቱ ሰዎች ልብ ለልብ መግባባትና በአንድ ጽንፍ መቆም በተቃራኒ ላሉት አሜሪካና አጋር አባሮቿ የሰይፍን ስለት በጉሮሮ መዋጥን ነው የሆነው። ትንታኔ ዘገባውን ስናዘጋጅ በዋቢነት አናዶሉን፣ ኒውስዊክና ዲፌንስ ኤክስፕረስን ተጠቅመናል።